من يراكنو سوس منور متفلقو يوتاني يباكنكو يباكنكو اسكزاري من من نقر ارقال بزو نقر ارقال عندنيا يوتان مسكالكلون او تجان ولتنيا اون رازو جارج كنت بلا مدمية من داد نبرا اها سوس تنيا اللي جوان قد يبادلو قلات يفلقال لوك ما انا كانوا مفلقال ايه منفس تدبقوا لي وتا فلقوا لك ادلم تدبق قال توتا انت تو يلا من اتوني ما انت لا من اتوني لتو لتو اوكي لتنوربت بس وش ما نور تفلقال ما نور تفلقال من يارك نو سوس ما نور متفلقو يا باكنكو اسكزاري من من نغر ارغال بزو نغر عندنيا يوتو مسكلكلون او تجان ولتنيا اون رازو جارج كنت بلا بدميه متاد نبر اها ثوستنيا اللي جوان قد يباتالو اراتنيا انت سارا جارج انت تاغلكل كاغزابير بيتا او تجاي تتطا مدت تتطا كغودنيو جوغا اكو تو اندي عليكس الناتو تتالكس ادركيالو انت نين يركو انت راسي ايه اللي ركو جيت እንደምንሽ ማን ነው ስምሽ ሰኒ ሰኒ ደና ነሽ ሰኒ ቀድም መንፈሱ እዚህ ጥሏታል የእግዚአብሔር መንፈስ ግን ሰኒ ሰናይት ሰኒ ሰናይት የእግዚአብሔር መንፈስ ሰናይት የሚል ስም አያለው ማን ነው ስምሽ ሰኒ ደና ነሽ ሰኒ ዛሬ አንቺ ቀን ነው አሜን አሜን ስለልገው ነበር የናዲባ እናዲ በጣም ነው መታለክቶ ዲ በጣም መንኩኩተን አያቴ አንተ በጣም ነው ምትወድስላታለኝ እሱ ጋይጂ ደብረ ዘይት መጣ ነበር ያንቺ አያት ነች እንዴ በጥሩ ማነች አያትሽ ስሟ አያስፈው ታማ ተኝታለች አያስፈው የሰኒ አያት እኔም ወድሻለሁ ስለተስላለች ላንቺ ተስለት በቃሷን ማንዶ ብላ አጎትሽ ማን ነው ስሙ? አዲሱ ይልሽ ፀሐይን ያሳዘነ አጎትሽን ያሳዘነ አንቺን መጠጥ መጠጥ ጠጪ ዘዋሪ በየቦታው ምትዞር ጠጪ ያደረገ መንፈስ ልጅሽን በህይወትሽ እንዳተ የነጠቀ አንቺን ባዶ ያደረገ ሰኒ ዛሬ አንቺ ቀን ነው ምክንያቱም ለምሳሌ አጫጭር ልብስ ያስለብሻለሽ ምናምን እንደዚህ ምናምን አገሬ ዘይድና ዴልጅሽ መጣች ያው ልጅሽ መጣች ድር ያው ልጅሽ እኔ ነኝ መጀመሪያ ልጅ በቃ ይሆነ አጫጭር ይሆነ ማይሆኑ ማይሆኑ ልብሶች ለብሰሻ ያለው አስተውይ ለአጫጭር ነበሩ ልብሶች እሱ ከልክሉ አስተውይ አትለብሽም ከዚህ በኋላ ይሄ ልብስ ላንቺ አይገባም ማለት እዚህ አለ እንዴ አጎትሽ አጎቴ ሳይሆን አለ እሱ ያው ማን ነው ባለቤቴ ተነስ ና እንዴ አጨብጭቡለት ለዚህ ልጅ አንተ አይደለህም ወይ ረዳቴ በጭንቅ ዘመን ረፍቴ በማያምር ቀን ውበት ደምቀቴ የደስታዬ ምንጭ ውበቴ ማነው ስሙ ወንድሜ ሰሪካ ሰሪካ ቀድም የእግዚአብሔር መንፈስ ሰናይት ሰኒ ሲል ምን እንደተሰማ ታውቆኛል በውስጥ ታውቆሃል ግን እዚህ እንደወደቀች አይታል ስለዚህ ቺዮ ታቃለ በደንብ
እንዴ ታይነት አለባበስ እንዴ ታይነት ሰው እንደሆነች ታቃለ በደም ባጋ አስቸጋሪ ነገር ነው ያለው በህይወቷ መቁረጥ ያልቻለችው በጣም እና ዛሬ ይዛት መጣህ አንተ ንም ስመጣ ወላ እናቴ ጋር ሄጄ ነበር እና ነይ ዛሬ እስከ 2 ሰዓት አዲስ አበባ መግባት አለብሽ አለኝ እንዴ ምንድነው አዎ ምንድነው እሱ ነው ያለሽ አዎ ምንድነው ዛሬ ኢየሱስ ይባረክ እሺ አመጣኝና ሲታበለው ጋር ስደርስ እንዴ ደረ ቲቪ ከና ያለው ወይኔ ደረሰንና ዮናታንን በጣም ነው ሞዳቸው ላለው እና ይሄም ምትወጁ ብሎኝ ይዞ ይመጣና ቸርች ነው አትልኝም እንዴ አንተ ስለው ነይ በቃ ንግባ አለኝ ምግብ አልበላው አንተ ሰዓት ነግራት የመጣው እንብትለኛለች ብለ ነው አዎ ምክንያቱም ዛሬ መፈታት አለባት ብለ አለ በጣም ስለዚህ እዚ ስደርስ እዚ ነው በቃ የትም በቃ እዚ ነው አውቄያለሁ አውቄያለሁ ጌታ ኢየሱስ ይባርከ ምን ዋነህ ግን ለሱ አንተ ባሏ ባሏ ኦኬ ያንተ ሚስት ናት እንዴ አዎ ኢየሱስ ይባረክ ስለዚህ ሚስት ነው የተፈታችሁ ዛሬ እስቲ እልል በሏ ታዲያ ሚስቱ ነች የተፈታችሁ ዋው አሜዚንግ እሱ አልሽኝ እኮ አንቺ እኮ እሱ ከምትይ ባሌ ብትይ ዶሮ ይገባይ ነበር ቀደም እሱ ነው ይዞኝ የመጣው እሱ እዛ ጋ እሱ እስቲ ባሌ በይ ባሌ ቤት እስቲ እንደገና በይ ባሌ ቤት እስቲ ድገም እንደገና ባሌ ቤት እንደዚህ ነው የሚባለው አሜን ባሌ ነው የሚባለው ባሌ ባሌ ኢየሱስ የተባረከ ይሁን ስንት ጊዜ ሆናችሁ ከሱ ጋር አሁን አመት ሊሆናችሁ ነው አሁን ምትወጣ ትፈልግ ነበር አትወጣም እንዴ እንዴት ነው የምትወጣው አትወጣም እስኪ አትወጣም ወይ አንቺ ግን ውጪ ውጪ ይልሻል ሲጀመር በአማርኛ ራሱ አንጣጣምም አልፈልግም እናቴን አሁን እጄ አልፈልግም በቃ እኔ አልትዳር አልፈልግም እዚህ ሀገር ተመልሼ መስራት ነው የምፈልገው ስለዚህ ይሄ ሀገር ላንቺ አይሆንም እኮ ልጅ ያለችኝ አልፈልግም በቃ ካንቺ ስር ነው መሆን የምፈልገው የት ሀገር ነው እሱ ያለው እሱ እዚህ ነው አዲስ አበባ እኮ የት ነው ታዲያ መሆን የምፈልገው እኔ ዷሷ ወደ መቄ አካባቢ ነው እና እዛ መሆን ነው የምፈልገው የምትፈልገው እዛ ነው እዚህ አዲስ አበባ መሆን አልፈልግም ትላለች ወደዛ ሂጂ ሂጂ ይልሻል እዛ ነው መስራት የምፈልገው እዛ ምን ልምሰሩ እዛ ሻይ ቡና ነው የምሰራው ሻይ ቡና ጸጉር ቤት ነበር ኩላሊቴን ያመመኝ አስተወኝና ሻይ ቡና ጀመርኩ ሻይ ቡና ሁለተኛ አልሰራም በይ ሻይ ቡና ሁለተኛ አልሰራም እሱ ስራ ከባድ ነው ላጅ ጥሩ አይደለም ብዙ ነገሮችን ያበላሽ ስራ ነው እሱ ልክ ነው በትክክል አዎ መልበስ ሁሉ የተጀመረው እሱ ስራ ከባድ ነው ላንቺ በጣም አደገኛ ነው ሻይ ቡና አሰሪም ብሏት በቃ አንቺም ምሰሩ ጥሩ ስራ ነው ከዚህ በኋላ አኔ ጻልዬ ነበር እዚህ ከመምጣቴ በፊት እግዚአብሔር ቢተበረከኩና እግዚአብሔር ወይ በቃ ይጓደኞቼ በሙሉ አረባ ሀገር ሄደዋል እኔ ብቻ ነኝ የበታች ወይ እናቴ እናረዳ ወይ እኔ ራሴ እንትያል ቆምኩኝ የሁለት አመት የሶስት አመት ልጅ አለኝ ከመጀመሪያ ባሌ ወለድኩት እናቴ ጋር ሁለተኛ ከሱስ አረግዝ አጨናገፈብኝ ሄድኩኝና አለቀስኩ በቃ ጌታው ያልፈልግም ከዚህ በኋላ ይሄንን ይወት እግዚአብሔር ቤት ቤቱን ቢሆን ታርጌ መኖር ፈልጋለሁ በቃ ከዚህ በኋላ አልኩኝና በጣም አለቀስኩ ከዛ በማግስቱ ግለሽ ነበር እንደዚህ አለቀስኩኝ የእግዚአብሔር ቤትን መጥረግ ነው የምፈልገው በቃኝ የዓለም ኑሮ በቃኝ ማለት እየወሰዱኝ መጠጥ ነው አንቺ እንደዚህ ትወስኛለሽ በልብሽ እንደዚህ በአካል ግን መልሰሽ እዛው ይወስደኛል በቃ ምን እንደወሰደኝ ሳላቂ ደውሉና አንጠጣ ነው የሚሉኝ አትጠጪ ምናን ብለሃት አታቀም ከኔጋ ከተጋባን በኋላ አጣጣም እሺ ቸርች ግን መሄድ ፈልግም ቸርች መሄድ ፈልግም አንቺ ግን ይሄ የሚያስጠጣው ነገር ምናምን አሁን ከሱ ጋር እንዴት ነው እሱ ጋር ሰውን እሱ ቤት የሚውል ሰዓት ጭራሻል አድርጎም ስለሚቆጣ ዞር ስትይ ግን እናቴ ጋር ከሄድኩኝ ሲስተር አለችኝ አንድ ማለት እኔ ማዘረስ አደገቻለሁ ሄደሽ እዛ መጣጣት ምናምን ፈለክሽ አዎ ከጓደኞቼ እንዳላ አንተ እንታ ካለ አንተ አቅም ዛሬ ነው ሰማው በላውን እዛ የምትጠፋበት ቦታ ነው አንቺ ስሚኝ ሰኒ ከዚህ በኋላ እናትሽ ጋር ይሄድሽ እንዳትሄጂ ከሄዳችሁ ልትጠይቁ አብራችሁ ነው የምትሄዱት ካልሄዳችሁ ደግሞ ሁለታችሁም አትሄዱም እግዚአብሔር ምልክት አሳይቶኝ ነበር ለየኛ አምላክ ወይ ብዬ ሳለቅስ በጣም ኃይለኛ ጦርነት ውስጥ ሆኖ እኔ ብቻ ተረፍኩኝ ጓደኞቼ በሙሉ አልቀው ይኸውልሽ ሰኒ ጌታ ይባረክ አሁን እግዚአብሔር አምላክ አንቺን ነጻ አውጥቷል ከዚህ በኋላ ከተመለሽ ከዚህ በጣ ጭግራቅ ነው የምትወኙ ምክንያቱም መንፈሱ ሰባት ጥፍ ነው ላይሽ ላይ የሚገባው እግዚአብሔር እዚሁ ያኖራችኋል እሺ ትወዳታል አይደል በጣም ተያዙ እስቲ አብራችሁ አዎ ሰኒ ይወድሻል እሱ ምን ይመጣለው አዎ ግን ሊሂድ ይያልሽ ነው ሁለተኛ ይሄ የሚያስብልሽ ጋኔኑ ነው የትም ሄጀልም እስቲ የትም ሄደልም በሉ አባቶይ በኢየሱስ ስም
ተባረኩ ተፈታችኋል።